ናት እግዚአብሔር ትልቅ ነገር ነው ያደረገልኝ በዚህ ሰዓት ዶክተሮች ተመራምረው ለፍተው ደክመው ጥረው ማግኔት ያልቻሉት አንድ መዳኒት አለ HIV አልቻሉ ሁለተኛ ደረጃ ግፊት ያማታል ኩላሊት ያማታል በጣም ትጨነቃለች አንተ ጋር መጣች ጸለይክላት HIV ነበረባት ያለት ዶክተር ጋር ሄዳ ስትመረመር HIV ለጌታ ክብር ደስ ያለው ሰው ደስ ያለው ቆማቹ ለጌታ ክብር አምጡ እስቲ ለጌታ ክብር ደስ ያለው አለኝ ደስ ደስ አለኝ ኢየሱስ የኔ ነስለኝ የታለ ጭብጨባ ለጌታ አለኝ ደስ ደስ አለኝ ኢየሱስ የኔ ነስለኝ አለኝ ደስ ደስ አለኝ ኢየሱስ ልጄ ነስለኝ ይጨመር ጭብጨባ ለጌታ አሜን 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 በሚመጣው ዘመን ያዕቆብ ስር ሰይጣን ይሞላል በፍሬ ሀገራችን ሰራ ኢየሱስ ጌታ ነው እስቲ እጃችሁን ከፍ አርጉና ይችላል በሉ እስቲ አዲስ አበባ ከዚህ በላይ ጫዋጩ ይችላል በሉ እስቲ አጨብጭቡና ቁጭ በሉ እስቲ ለሰው የማይቻል እግዚአብሔር አጠገብ ያለውን ከፋርግና የነሱን እየሰማ ያንተ እየተሰራ ነው በለው ቀጣይ ጊዜ ስትመጣ በለው ትልቅ ምስጋና ይዘህ ትመጣለህ ታምናላችሁ ሆይ ታምናላችሁ ሆይ በኢየሱስም ይሄ ቀኑ ሳይጨልም በቤታችሁ ይሆናል አንድ ሰው ጮህ አሜን ይበል ይሁንለታ ወይ ስሙኝ ኤችአይቪ እኔ እዚህ ስመጣ በጣም አሁን ቀላል ይመስላል ሳይ ሁለት አመት ነበር አገልግሎቱን ያኔ ያዘው ሁለት አመት ውስጥ ነው ምንም ቸርቹ ማላቅም አንድ ተከራይ የኛ ቤት የነበረቹ አንድ ነብይ አለ እኮ አዲስ ነብይ እግዚአብሔር ለኛ የሰጠ ነብይ አለ ብዙ ነገር ለሱ ይፈታል ያንቺ ነገር እዛ ቤት ይፈታል የት ነው እሱ የት ነው ስል እኔ ወስዳለሁ ብላ አመጣች አርብ ነው አርብ ማታ ነው የመጣን ያኔ እናድራለን እዛ ቸርች ውስጥ አርብ ማታ አመጣች ማንም ቤት ውስጥ ልጆቹ ማንም አላዩም አልሰሙም እኔ ዝም ብዬ ነው ወጥቼ መጣሁ ትዳሬ ሁሉን ተበትኖ ልጆቼ ሁሉን ተበትኖ ትምህርት ሁሉን ቆሞ ባለቤቴ ያኔ አስተዳደር ነበረ ውጭ ሚስት ለራሱ ይዞ እዛ ውጭ ነው ብዛት የሚያድረው አንዳንዴ ነው ወደ ቤት የሚመጣው ከዛም በኋላ መጣሁ ማታ መጥቼ እዛ አድሬ ማታን አገልግሎናል አርብ ነው ማታ አገልግሎ አድሮን ጠዋት እኔ ማላቀውን እንደው አያቴ ምናምን እንዳለ በቃ ቅሚያ አያት ምናምን ጠረኝ እንዴ ምን መሆኑ ነው እኔ ራሴ አላቅም እንዴት እንደዚህ ሆናል እኔ አላቅም ስል ዝም አልኩት አሁን ዝም አልክ ዳመነች ደጋጋ ካስኮ ነው የመጣሽ ዳመነች ደጋጋ ስምንት ልጆች እናት ነሽ ካና ልጅቷ አሁን አምስተኛ ክፍል ናት አሁን መጨረሻ ልጄ ማለት ነው ያኔ አንድ አመት ነው እኛ ቤቢ ነው የምንለው ያ ክትፋስም አዲስ አለም ታምረት ነው የሚባለው እሱ አዲስ አለም ታምረት ይላል እኛ ግቢ ውስጥ ማንም አይጠራም እንዴት አዲስ አለም ይላል እንዴ ጋና ሁለት አመት ናት አዲስ አለም ታምረት መጀመሪያ ዮናስ ታምረት ነው አይደለም ልጅሽ ከዛም በኋላ እስከ ስምንተኛውን ጠራ ጉዳዩ ይወጣው ከዛ እንደገና ጉዳዩ እንደግ ይወጣው በቃ እኔ ያለፍኩ ቦታ ባለቤቴ አያልፍም መጀመሪያ በጣም ለእግዚአብሔር የሚመች ሰው ነው ለእግዚአብሔር የሚመች ሰው ነው ያ አስተዳደር ከገባም በኋላ በቃ እኔን ጠላ በቃ እኔም ያለፍ ቦታ አያልፍም እንዴም በቃ ስምንት ልጅ ወለድኩት እኔ ትንሽ ልጅ አይደለም አስቡ ከዛ ሄዶ አስተዳደር ገባ እንደገና ሌላ ሚስት ይዛ ያዘው ከዛ ባለቤት እሺ ሌላ ውጭ ሚስት ይዞሻል በፊት መጀመሪያ በጣም ነው የምወድሽ አሁን ግን ሌላ ውጭ ሚስት ይዞሻል ግን አሁን አንቺን አይፈልግሽም እና ሚስቷ ደግሞ ስሟ እኛ አናውቅም ጌታ ምስክሬ ነው ሚስቷ ስሟ ጥሩንሽ ነው የሚባለው አለ ከዛ አሁን እንዴ ወይኔ ጉድ ፈላ እኔ ማላቀውን ግን እንዴት ነው ይላ እንዴት ነው አሁን ቀላል ይመስላል ያኔ እብድ ነኝ በቃ እብድ ነው የሚመስለው እብድ ነኝ ልጆቼ በሙሉ ተበትኗል እነሱ ሲረባችሁ ብር አይሰጡም የሚወስደውን ብር እዛ ነው የሚጨርሶ እዛ ነው የሚያድረው ብር አይሰጥም ትምህርቱን ሁሉም አቆርጧል ልጆቹ እንዳለ እግዚአብሔር ይመስገን አሁን ሁለት ልጆቹ ዩኒቨርሲቲ ናቸው ለጌታ ረደግማችሁ ክብር አምጡ እስቲ
ግሩም እዚህ ሐሳቦች አንተ አሰጠህ ተናገር እሷ ያለች ያለች እኮ እንደዚህ ነው አባ እግዚአብሔር ቤተል ሰርቶልኛል ነው የምትለው እኛ ቸርች በመትመጣበት ጊዜ በብዙ ጥያቄ ተከባን የመጣችው በሽታ አለባት ኤችአይቪ ግፊት ኩላሊት በጣም ተጨነቃለች ያ ተብሎ ሳይንስ አደግሞ ትዳሯ ተበተነ 8 ልጆች የወለደችላት ባሏ የወለደችለት ባሏ ምን አላት አልፈልግሽም ውጪ ከኔ ايه 8 ልጅ ለኔ አይቆጠርም ሌላ አግብቼ እንደገና አንድ ብዬ ጀምራለሁ ብሏት ከቤት ጥሎ ወጣ ብር አይልክም ገንዘብ አይሰጥም በዚህ ሰዓት ዳሬ ተበትኖ ነበር እጨነቅ ነበር አንተ ጋር መጣሁኝ ገባሁኝ ገስታውስ አደርኩኝ ጸለይክልኝ ገባሁኝ ጸለይክልኝ ስሜን ጠራ ስሜን ስጠራ ደነገጥኩኝ ለኤ ሰውዬ ከየት ነው የሚያመጣው አልኩኝ ያን ብቻም አይደለም ባለቤቴ ያገባውን ሚስቱን ጭምር ነገርከኝ እኔ አላቅም ይሄንን የልጆቼን የማላቃቸውን ስም እንኳን የድሮስም እሱን ሁሉ ነገርከኝ በጣም ደነገጥኩኝ ከዛ በኋላ እግዚአብሔር ፈውሶኛል ኤችአይቪ የለም ግፊት የለም ኩላሊት የለም ትዳሬ ተስተካክሎ ሁለት ልጆቼ ዩኒቨርሲቲ ገብተዋል ጌታና ክብሩላት ሄሎ ለጌታ እናሊ መንገዴ የሚያወጣው ንሸነ ሁሉ አማረልኝ በርሱ በወዳጄ ክብሩን ሳላስበው መጣ ወደ ቤቴ ተደላደያለው አርፌ ባባ እሰይ ተፈትኖ ሁሉም ነገር ከተጠረ ከነገርክ በኋላ ለካ ኤችአይቪ ከሚስቱ ይዞ አስይዞኛል እኔ አላቅም እንዴ እንዴት ይሆናል አረ እኔ ኤችአይቪ ነገር የለም አልኩት እንዴ እንዴት ይሆናል ስል በቃ አሁን ባለቤትሽ እንዶ እኔን የፈለጉ ነው እነሱ እኔ ጠፍቻለሁ ከቤት ጠፍቼ አርብ ያንተ ቸርች እታች መጥቼ አድራለሁ እነሱ ወይ ሞተች ወይ ጠፋች ወይ አውሬ በላይ ይላሉ ይፈልጋሉ እኔ ግን ቸርች መጥቼ ቸርች አደርኩ ካሳ የፈለጋ ቸርች እኔ ያለው ቤት እታች ቸርች መጡ ተከራዮቹ ጋራ ጎፋ ቸርች መጡ ተጋብቷል ሁለቱ ሚስት አጋብቷል ልጅ ወልዷል አረ ቆማቹ ለጌታ ክብር እስቲ እንደገና አምጡ እስቲ ሲ ይሆናል ይሆናል አዲስ ነገር ይሄማ ቀላል ነው ለእግዚአብሔር ይዝባ ለጌታ እስኪ ሲ ይሆናል ይሆናል አዲስ ነገር ይሄማ ቀላል ነው ለእግዚአብሔር አባቴ እግዚአብሔር ትልቅ ነገር ሰርቶልኛል የመጀመሪያው ኪንታሮት ግሯ ላይ ነበረባት በጣም ያሰቃያታል በጣም ትጨነቃለች ሁለተኛ ደረጃ ስኳር ያማት ነበር ሶስተኛ ደረጃ ሪያማት ነበር በጣም ተሰቃያለች በጣም ትጨነቃለች ቸርች መጣች ጸለይክላት ሄዳ ስትመረመር በሽታዎቹ የሉ ቆይ እነምልሽ ሪ የለም የለም ስኳር የለም ክብር ለእግዚአብሔር ይሁን አው የለም እዚህ አንድ ላይ በዘይት ነው የጸለይክልንና ኪንታሮት ሁሉ መቀመጥ አልችልም ነበር እዚህ ጋር እግሬ ውስጥ ነው ወገቤ ድረስ ነው የሚያመኝ ሪሁም እንደዚህ ስኳርም እንደዚህ በየቦታው ነበር የሚጠላኝ አሁን ሁሉም የለም ጌታና ክብሩላ ናይ ወርዚህ ነው እግዚአብሔር አምላክ ታላላቅ ሶስት አምራቶች በህይወቴ አድርጎልኛል የሆነልኝ በገስታውስና በዚህ በቸርች ነው የመጀመሪያ ደረጃ ቸርች ጎፋ በነበረነበት ሰዓትና ገስታውስ ላይ ነው ተጸልዮላት አምራት የሆነላት ሁለት ኩላሊቶቿ ዶክተሮች ፌል አድርገዋል ከዚህ በኋላ ዋጋ የለሽም ተብላ ነበር አንተ ጋር መጣች አዳዲስ ኩላሊት ሲገጠምልሽ አያለው አልካት ሄዳ ስትመረመር አሮጌ ኩላሊት አዲስ ሆኗል ተባለች ዶክተሮች ጋር ለጌታ ክብር አምጡ እስቲ እስከረን ታጅም ጸባቹ ስማ
ሶስት አመራት ነው እጫትና በአካል ቆማን በተመሰከረው ከራስዎ አንደበትም ተሰማላችሁ ሶስት በሽታ ሁለት ኩላሊቷ ፌል አርጓል ያሞ ጠጠር ነበረባት መቋቋም የማትችለው የፍርድ ቤት ኬዝ ነበረባት በጣም የተሰቃየችበት እነዚህ ሁሉ ጉዳዮች ግን አንተ ከጸለየላት በኋላ ፍርድ ቤቱ ተፈረደላት ያሞ ጠጠሩ የለም ያ ባዶ የለም የተባለችው ፌል ያደረገ ኩላሊት በአዲስ ኩላሊት ተቀይሯል ታምራት ሆኖልኛል ትላለች ጌታን አክብሩላት እስቲ ሃሌሉያ አሁን ኩላሊት ተፈውሰሻል ተፈውሻለሁ ኪስቡ ዳልቋል አዎ እኔ የተደረገልኝ ቀደም ሲል እኔ ያው የመንግስት ሰራተኛ ነኝ እየሰራው ያለው ሌቦችን ይዛለሁኝ ፍርድ ቤቱ ላይ በቃ ውስጤ እየተማረረ ያለ ግፊት መጣ ግፊቱ ደግሞ ኩላሊቴን መጣው እኔ ቆሜ ያለሁ ነው ባንዴ ብዬ ወደቅኩኝ አኪም ቤት ሲወስዱኝ እማ ዛሬ አታድርም በቃ መሞቷ ነው አለኝ ዶክተር ከዛ ሰዎች ሲገቡ ሲጠይቁኝ ፊታቸውን ሳይ ጥሩ ፊት አላየም በቃ መሞት ከመሆነ አንድ ነገር እንዳታስነኩኝ ሚላጥ እንዳይነካኝ ምንም አይነካኝም እኔ ጎፋ ወሰዱኝ አልኩኝ ጎፋ ከመወሰዴ በፊት ግንቦት 2006 ማን 2008 ግንቦት ወር ላይ እስራኤል እንትን ለብሳል ሐዋርያ እስራኤል የሆነ ቡራቡሬ ልብስ በፊት ጊዜ የምትለብሰው በዛን ሰሞን ከዛ ከኋላ በኩል ብቅ ብለታይና ግብት ተላለ ብቅ ተልና ግብት ተል እኔ ችግሬ የሚፈታው እስራኤል ጋር ነው ሌላ ጋር አትወሰዱኝ አልኩኝ ለምን እኛ እየጸለይን አይደለም በቃ እናንተ አልተሰማ ሙሰዱኝ ብያቻለሁ ወሰዱኝ በቃ ስንማገት ሄድን ከሄድን በኋላ ታናሽ እህቴን ነው የጠራት መጀመሪያው አንቺ ስምሽ ማን ነው እስራኤል እኔስ እስራኤል ተዛ በኋላ ታናሽ እህትሽ ሞላልሽ ከዛስ ያል ሁሉም ተጠሩ ሁላችንም ነበርን ቀረብን እያንዳንዱ በኔ ላይ እነዚህ ጥፋት ስተት ማለት የሰሩትን ወንጀል እከሌ ብለህ ነገርከኝ እንዳትጣይ ሄደሽ አልተጣላሁም እንደውም እቅፍ አርጌ እስማቸው ነበር የኔን ወደ እናንተ መለስኩ ይልኩኝ እቅፍ አርጌ ነው መስመው ከዛ አሁን እንደሱ የሆኑ ይያሉ እነሱ የኔን ማስረጃ አግኝተው ምን ያደርጋሉ ክስ በጸረ ሙስና ከሰሱኝ ጸረ ሙስና ማለት ማንንም አያነቃነቀው ከክርስቶስ ውጪ እነቴን ነው ከዛ ባምቢስ ቤድ ጠቅላይ ፍርድ ቤት ቤድ ትራንስፖርት ሚኒስተር ቤድ የት ቤድ ያለም ዝግ ነው ዴ ግን የነብይ እስራኤል አምላክ የኔም አምላክ ነው ከዛ መጋቢት 8 እዚህ ጌስታውስ ገባው ጌስታውስ ገብቼ የፍርድ ቤቱ ጉዳይ እየተንከባለለ መጣ ብትተዩ ምን አለ ቢበላኩ 10 ሺህ ብር ነው አሉኝ ብሩ አይደለም እውነቱንና እኔ እኮ በሞት ወይ ያቺ ሌባዋ ሞተች ነው መባለው እንጂ ሐቀኛዋ ሞተች አይለኝም ማንም ሐቀኝነቴ ይመስከርልኝ የትም ሄዳለሁኝ ብያልኩኝ ሄርኩ ገባው ይሄው 13 ጥያቄ እየገባሁኝ 13ቱም ላይ የግንባር ቀደም ያረኩት ያጎቴ ልጅ ታስራ ነበር አዋሳ እሷም ተፈታች ያለውን እህቴም በስራ ጉዳይ ተጨንቃ ነበር ያሉትን የጓደኛ አለቃዬ እንደዚሁ ልክ እንደኔ ምንም ሳታረክ እውነት በመስራቷ ወደ ታች ፈጻሚ ያረጋት ቡድን መሪ የነበረችውን ከዛ እኔ ስላንቺን እኔ መከራከረው አልኳት በቃ ስላንቺን እኔ መከራከረው ደግሞ እንረታለኝ ያንዳንዱ ጥያቄ ተመልሷል ቆይ ነብይ ቁርሚዬ 13 ጥያቄ ይጀገጨ ሳይያለች ያለችው ምንድነው 13 ጥያቄ ገሰው ሲጄ ገባው 13ቱም ተመልሶልኛል እግዚአብሔር ትልቅ አድርጎልኛል ጌታን አክብሩላት እስቲ ሃሌሉያ አሜን እስቲ እጃችሁ ከፍ አድርጉልኝ እንዲህ ይሆናል አሜን ከየትኛውም ሟርት እግዚአብሔር ያድናችኋል አሜን እሷ ቅድም እንዳለች ከሆነ ሐኪም ቤት ሄድኩ ትሞች ያለች አሉኝ አለች ያንግም ታዋጅ መጥፎ ነው ልብ ይሰብራል እጃችሁ ከፍ አድርጉልኝ ከባድ የሆነ ዜና ሰምታችሁ ከሆነ ዛሬ እጸልያለሁ በኢየሱስም አዋጅ ይገለበጣል ጨለማ ይወገዳል ክፋት አያገኛችሁም